ኮንዶሚኒየም ቤታችሁን አሳውቁ ተብሏል ካልሆነ ግን ኮንዶሚኒየሞቹን እንደሚነጥቅ መንግስት ጥብቅ ማስታወቂያ አውጥቷል በሌላ በኩል ደግሞ በአዲስ አበባ በሶስት ወር ውስጥ 1358 ህገወጥ ግንባታዎች ላይ እርምጃ መወሰዱን ሰምተናል ሰላም ይህ አዲስ ቢዝነስ ነው ኮንዶሚኒየም ቤታችሁን አሳውቁ ተብሏል ካልሆነ ግን ኮንዶሚኒየሞቹን እንደሚነጥቅ መንግስት ጥብቅ ማስታወቂያ አውጥቷል ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ሁላቸውን ለማቋረጥ የወጣው ማስጠንቀቂያ ለተጨማሪ አንድ ወር ተራዘመ በቃ የተላለፉ የጋራ መኖሪያ ቤቶች ላይ ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸመባቸው እንደሚገኝ የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቆ ነበር በዚህም ምክንያት እና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅም 30 ቀን 2017 ዓ ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን መገለሱ ይታወሳል የአዲስ አበባ ቤቶች ልማት ኮርፖሬሽን ዛሬ በሰጠው ማስጠንቀቂያ ግን ወደ ቤቶቹ የመግቢያ ጊዜው ለመጨረሻ ጊዜ ወደ ህዳር 30 ቀን 2017 ዓመተ ምህረት መራዘሙን ነው ያስታወቀው በዚሁ አግባብ በርካታ የቤት ባለቤቶች ወደ ቤታቸው የገቡ ወይም ለመግባት እድሳት ላይ ስለመሆናቸው ባደረገው ምልከታ መገንዘቡን አስታውቋል አሁንም ግን አንዳንድ የቤት ባለቤቶች ወደ ቤታቸው ለመግባት ምንም እንቅስቃሴ ያላደረጉ በመሆኑ በውል ተላልፈው ነዋሪ ያልገባባቸው ቤቶች እንዳሉ ገልጿል በመሆኑም የኮርፖሬሽኑን ጥሪ ተቀብለው ወደ ቤታቸው ለገቡ ወይም በማደስ ላይ ለሚገኙ የቤት ባለቤቶች ለሰጡት ፈጣን ምላሽ አመስግኗል የኮርፖሬሽኑን ጥሪ ተቀብለው ቤታቸውን አድሰው ለመግባት የጊዜ ጥረት ያጋጠማቸው አንዳንድ የቤት ባለቤቶች ባቀረቡት ጥያቄ መሰረት የተሰጠውን የጊዜ ገደብ ማራዘም አስፈላጊ መሆኑ ታምኑበታል ብሏል እስካሁን ድረስ ወደ ቤታችሁ ለመግባት ምንም አይነት እንቅስቃሴ ያላደረጋችሁ እንዲሁም ቤት ለማደስ የጊዜ ጥረት ያጋጠማችሁ የቤት ባለቤቶች እስከ ህዳር 30 ቀን 2017 ዓ ም ወደ ቤታችሁ እንድትገቡ ሲል ለመጨረሻ ጊዜ በጥብቅ ማስጠንቀቂያ አውጥቷል በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥ እና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ የሚሆኑ ሆኑን ኮርፖሬሽኑ በጥቅ አሳስቧል የቤት ባለቤቶች ማኅበራት ቤታቸውን አቅሰው ለመግባት እንቅስቃሴ ላይ ለሚገኙ የቤት ባለቤቶች የተለመደ ትብብር እና ድጋፍ እንዲያደርጉ ኮርፖሬሽኑ ጥሪውን አቅርቧል በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ማስጠንቀቁ ይታወሳል ኮርፖሬሽኑ የጋራ መኖሪያ ቤቶችን ገንብቶ በተለያዩ ጊዜያት በእጣና በጨረታ ማስተላልፉን አመልክቷል በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ሁል የተዋዋሉባቸው የጋራ መኖሪያ ቤቶች እስከ አሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወት ተግባራት እየተፈጸመባቸው እና ስጋት እየሆኑ ይገኛል ብለዋል ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ባለቤቶች ወደ ቤታቸው እንዲገቡ ጠይቆ የማይገቡ ከሆነ ነዋሪ የሽያጭ የሽያጭውላቸው እንደሚቋረጥ ገልጿል ውል ከተቋረጠ በኋላ በእጣና በሽያጭ ለሌላ ነዋሪ እንደሚተላለፍ ነው ኮርፖሬሽኑ ለመጨረሻ ጊዜ ሲል ማስጠንቀቄ ሰጠው በሌላ በኩል ደግሞ በአዲስ አበባ በሶስት ወር ውስጥ 1358 ህገወጥ ግንባታዎች ላይ እርምጃ መወሰዱን ሰምተናል በመዲናዋ የሚከሰቱ የደንብ መተላለፎች 61 በመቶ መቀነሳቸውንም አውቀናል በመዲናዋ የሚከሰቱ የደንብ መተላለፎችን በ61 በመቶ መቀነስ መቻሉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታወቀ በሩብ አመቱ 1358 ወጥ ግንባታ ላይ እርምጃ መውሰዱን ጠቁሟል የባለስልጣኑ ዋና ሥራ አስኪያጅ ሻለቃ ዘሪውን ተፈራ እንደገለጹት ከሆነ በተያዘው አመት ሦስት ወራት ውስጥ የደንብ ጥሰትን በተሰራ የመከላከል ና የመቆጣጠር ሥራ በከተማው የሚታዩ የደንብ ጥሰቶች 61 በመቶ ቀንሰዋል ባለስልጣኑ ወንጀልና ደንብ መተላለፍ ከመፈጸማቸው በፊት የስልጠናና የግንዛቤ ማስጨበጫ ስራ በ በስፋት የተሰራና የተሻለ ለውጥ የመጣበት መሆኑን አንስተዋል በተያዘው አመት የመጀመሪያ ሩብ ዓመት የባለስልጣኑ የስልጠናና የግንዛቤ የማስጨበጥ አቅም ማደጉን ገልጸዋል ባለስልጣኑ የተሰጠውን ኃላፊነት ለመወጣት በ2014 በጀት ዓመት የመጀመሪያ ሩብ ዓመት የደንብ ና ተያያዥ ህገወት ተግባራትን የመከታተልና የመቆጣጠር ብሎም እርምጃ የመውሰድ ስራ በትኩረት መሰራቱንም ጠቅሰዋል በዚህም 1358 ህገወት ግንባታ 143 ላይ ህገወጥ ንግድ 2720 ሁለት ህገወጥ ደረቅ ቆሻሻ እና ፍሳሻ አያያዝ 3156 ህገወጥ መንገድ አጠቃቅም ላይ እርምጃ ተወስዷል እንዲሁም 2000 የሚጠቡ አዋኪ ድርጊቶች እና 4425 ህገወጥ ማስታወቂያ ላይ እርምጃ የተወሰደ መሆኑን አንስተው 6459 ካሬ መሬት በቃ የተደረገ መሆኑን አብራርተዋል በሩብ አመቱ የተደረገ የመሬት ወረራ አለመኖሩን ገልጸዋል በመሆኑም በበጀት ዓመቱ በሶስት ወራት ውስጥ ብቻ ከተለያዩ የደንብ መተላለፎች ቅጣቶችን ጨምሮ 42 ሚሊዮን 410 ሺ በላይ ገቢ ብር ማስገባት መቻሉን ገልጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ34 ሚሊዮን ብር ጭማሪ የታየበት መሆኑን አስታውቀዋል እንዲሁም የከተማውን የኮሪደር ልማት መሰረተ ልማት የማስጠበቅ ኃላፊነት ከከተማ አስተዳደሩ ተረክቦ ያስተዳደረበት ሩብ ዓመት መሆኑን ሻለቃ ዘሪውን ገልጸው የከተማዋን ስዳት ለማስጠበቅ በወጣ ደንብ መሰረት ጠንካራ የደንብና የ ቁጥጥር ስራ እየተሰራ መሆኑን አስታውቀዋል። በዚህም በከተማዋ የተሰሩ የኮሪደር ልማት ስራዎች በመጠበቅ ከተማውን ጽዱና ሰላም በማድረግ ለነዋሪዎቿ ምቹ እንዲሆን ከፍተኛ ስራ በመስራት በሩብ ዓመቱ የተሻለ አፈጻጸም ማስመዝገቡን ገልጸዋል በአጠቃላይ ባለስልጣኑ በሩብ ዓመቱ በተቋም ግንባታ የስልጠናና ግንዛቤ ማስጨበጫ ስራዎችን በስፋት በማከናወን የተሻለ ውጤት ማስመዝገብ የተቻለበት መሆኑን አንስተው የተሰጠውን የደንብ ትሰትን የመከላከል የመቆጣጠርና እርምጃ የመውሰድ ኃላፊነት አጠናክሮ ይከተላል ብለዋል በሌላ በኩል ደግሞ ከሲሚንቶ ንግድ ጋር በተያያዘ አዲስ አሰራር መጀመሩን አውቀናል በዚህ መሰረት የሲሚንቶ አምራቾች በመረጧቸው አከፋፋዮች ምርታቸውን ለተጠቃሚው ማቅረብ እንደሚችሉ የንግድና ቀጣና ትስር ሚኒስቴር አስታውቋል ሚኒስቴሩ ከሲሚንቶ አምራቾች ጋር የምርት አቅርቦትና ፍላጎት ለማጣጣም በሚቻሉባቸው ጉዳዮች ላይ መክሯል በመድረኩ የንግድና ቀጣና ቤተሰር ሚኒስቴር ዶክተር ካሳሁን ጎፌ የሲሚንቶ ምርት በፍጥነት እያደገ ባለው የኮንስትራክሽን ኢንዱስትሪ ዘርፍ ተፈላጊነቱ እየጨመረ መጣቱን ገልጸዋል የሲሚንቶ አቅርቦት አሁን ላይ ሰባት ሚሊዮን ቶን አካባቢ መሆኑን ገልጸው ሀገራዊ የሲሚንቶ ፍላጎትን ለማሟላት ከ20 ሚሊዮን ቶን በላይ ምርት ስለሚያስፈል መንግስት የሲሚንቶ ገበያውን ለማረጋጋት በሚያደርገው ቁጥጥርና ክትትል ላይ ትልብር በማደርቁ አምራቾች ላይ ግን እርምጃ የሳይበር ዓለም አስፈሪ ነው ያሉት ፕሬዝዳንቱ የሁሉም ርብርብ የሚጠይቅ ስራ ይፈልጋል ብለዋል ባለፈው አመት የተፈጠረው ችግር አጥፊዎቹ በፍጥነት መታወቃቸው ነው እንጂ ችግሩ የመጣና መቆጣጠር የማንችለው ቢሆን ጥፋቱ ከፍተኛ ይሆን ነበር ብለዋል የኢትዮጵያ ንግድ ባንክ በገንዘብ ዝውውር ስርዓቱ ላይ አጋጥሞት በነበረው ችግር ምክንያት ከ800 ሚሊዮን ብር በላይ ወጪ ተደርጎበት እንደነበር ይታወቃል የባንኩ ፕሬዝዳንት አቶ አቤ እንዳመለከቱት ከሆነ ችግሩ አጋጥሞ በነበረበት ጊዜ ደንበኞች በአካውንታቸው ካለው ገንዘብ በላይ ብር ወጪ በማድረግ ወይም በማዘዋወር ነው የተወሰደም ከ80 ዓመታት በላይ እድሜ ያለው የኢትዮጵያ ንግድ ባንክ በአገሪቱ ውስጥ በደንበኞች እና በቅርንጫፎች ግዛት እንዲሁም ደግሞ በገንዘብ አቅም ቀዳሚ የሆነ ግዙፍ መንግስታዊ የፋይናንስ ተቋም ነው ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትሕትና እንጠይቃለን